መያድ በመግለጫው የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ጽፈት ቤት በሰጠው መግለጫ በሳውዲ የሚገኝ ኢትዮጵያውያን በወቅቱ መመለስ ያልተቻለው የሳውዲ መንግስት ተጨማሪ በረራዎችን ባለመፍቀዱና ደላሎች በሚፈጥሩት ውዥንብር ነው ማለቱ ተራ የፖለቲካ ፍጆታ ነው መንግስት ከሳውዲ ጋር ተደራድሮ ተጨማሪ ጊዜ በማግኘት ዜጎች ሳይሞቱና ሳይጎዱ ወደ አገራቸው ለመመለስ መትጋት አለበት ብሏል በድርጅቱ ዋና ጸሐፊ አቶ አዳነ ጥላሁን ከተነበበው የጽሁፍ መግለጫ የመጨረሻውን ክፍል እናስደምጣቸው። አንደኛ በተጨባጭ እንደሚታየው በርካታ ዜጎቻችን በተሰጠ የጊዜ ገደብ ተጠቃለው ስላልወጡ ያለፈው አሳዛኝ ድርጊት እንዳይደገም የኢህአደግ መንግስት ከሳውዲ አረቢያ መንግስት ጋር በመደራደር የሳውዲ አረቢያ መንግስት የጊዜ ገደቡን እንዳራዝም አስፈላጊውን ሁሉ እንድፈጽም ከእነዚህ ተመላሾች መካከል እጅግ በርካታዎቹ በፖለቲካ አመለካከታቸው ስበብ የተሰደዱ በመሆናቸው በሚመለሱበት ወቅት ምንም አይነት የበቀት እርምጃ እንዳይወሰድባቸው አስተማማኝ መንግስታዊ ዋስትና እንደሰጣቸው ሶስት ከስደት ተመላሽ ወገኖቻችን በሚመለሱበት ወቅትም የፖለቲካ ፍጆታ ለማግኘት ከሚለፈፈው ፕሮፓጋንዳ በላቀ ሁኔታ አስተማማኝ የመኖሪያና የስራ ዋስትና እንደሰጣቸው አራት ያለፈው አይነት አሳዛኝ ድርጊት በወገኖቻችን ላይ እንዳይፈጸም የኢህአደግ መንግስት የታሪክ ግደታ እንዳለበት ልናሳስብ እንወዳለን ስለሆነም ይህንን የታሪክ ግደታ በአፋጣኝ ዚ ወጣ ዘንድ ፓርቲያችን የመላው ኢትዮጵያ ድርጅት አጥብቆ ይጠይቃል ስደትን ለመከላከልና ለመፍታት ያላችሁ አማራጭ መፍትሄ ምንድን ነው ተብሎ ከዶቸ በለለቀረበ ጥያቄ አቶ አዳነጥላሁን ነጥል አሁን ተከታይን በነገራችን ላይ ለእነዚህ ስደትም እኮ የሚያበረታታው መንግስት ነው ልንገር እውነት እንነጋገር ከተባላ ኢሚግሬሽን አካባቢ ላይ መዝጋት ያለበት ነገር ሁሉ ክፍት አድርጎ የሚሰደው እኮ ነው አንድ በል ለስደቱ ትልቁን ማበረታታ እየሰራ ያለው መንግስት ነው እንደኛ እይታል ከሄደ በኋላ ደግሞ መልሶ እንደገና ይመለስ የሚል አይነት አቋም ነው ያለው ይሄ ነው ለዚህ ችግር መፍትሄ ምንድናቸው ብለት ብታደርግ አንደኛ ምቹ የኢኮኖሚ ሁኔታዎች በተለያየ መልኩ መፈጠር እንዳለበት ነው ሁለተኛ ከምንም በላይ መቅደም ያለበት የዲሞክራሲ የመንግስት ረገጣ መቆም አለበት አቶ አዳነ በመጨረሻ መንግስት ፖሊሲውን ማሻሻል እንዳለበት እንዲሁም ሰብአዊና ዲሞክራሲያዊ መብቶች ማክበር እንደሚገባው አሳስበዋል ለዶች ቨለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም